ወደ አምላኳ ወደ አምላካችን በፋሲካ ማክስት ተጠርታ ሄዳለች። እግዚአብሔር አምላክ ነፍሷን ይቀበላት። እህታችን የስደተኞች እናት ነበረች። ሆኖም አጥተናታል። የሰው ልጅ የማይቀጣጠረው ከሞት ጋር ነው። ከሞት ጋር የፈለገ ቢሆን አይቀጣጠርም። ብትቀጣጠር ኑሮማ እናቷ ጋር በዓልን ለማሳለፍ ሄዳ የዛን ሁለት ማታት ቀጥረውም ነበር። የዛን ሁለት እንደሚመጣ ብታቅ ኑሮማ እናቷን ራሱ እንዳትቀየማት ብላ ሌላ ቦታ ታደርገው ነበር። ግን የሰው ልጅ ከሞት ጋር አይቀጣጠርም። ስላልተቀጣጠረች በዓል ልታሳልፍ ሽር ጉድ እያለች የበዓል ሁለት ወድቃ ህይወቱ አልፏል። ነፍስ ይማር። በነገራችን ላይ ብዙ እህቶች እህታችን የሞተችበት ህይወቷ ያለፈበት ምክንያት ምንድን ነው? በጣም ብዙ በተለይ ደግሞ በማዳም ቤት ያላችሁ እህቶች በጣም ብዙ እየጠየቃችሁ ነው። ማለት ደም ግፊት ሲባል ቀላል የመሰላችሁ አላችሁ። ቀላል አይደለም። ዝምተኛው ገዳይ ነው። እሷ በአገሯ ላይ አፈሯ ሆኖላት ሄዳለች። አገሯ ላይ አርፋለች። ይብላኝ እዚህ ላለ ነው፣ በስደት ላለ ነው። ይብላኝ እስከ መጨረሻው ድረስ ገብታ ለምታግዘው ዘር ቀለም ሳትለይ ሁኔታዎች ሳያግዷት ሄዳ የምታግዘው እሷ ነበረች። ዛሬ ብዙዎቹ በጅዳ ያሉ እህቶች፣ ወንድሞች አስደንጋጭ ነገር ነው ያጋጠማችሁ። እንኳን እናንተ እኛ ራሱ ከባድ ነው፣ ከባድ ነው። ቢሆንም ግን እሷ አምላኳን መርጣለች። በትንሣኤ ማግስት ወደ አምላኳ መሄድ ፈልጋለች። እናቷን የትንሣኤ ዕለት ተሰናብታታለች። ነፍሷን ይማረው። ነፍሷን ከነ አብርሃም ከነ ይስሐቅ ጋር ያስቀምጠው። የሰው ልጅ እንዲህ ነው እንግዲህ። አያችሁ፣ ህይወት አጭር ናት የሚባለውን ለዚህ ነው። በእንቅፋት ይሞታል፣ በትንታ ይሞታል። ግን ምን ነው ትንሽ አንድ ሶስት ቀን እንኳን ታማ ቢሆን ጥሩ ነበር። እና አንዳንድ እህቶች በጣም በቃ ደም ግፊት ሲባል እውነት ነው የምነግራችሁ፣ እኔ ራሴ ከባድ አይመስለኝም ነበረ። በቅርብ በቤተሰብ ውስጥ የታመመ ግን ስለነበረ ከባድ መሆኑን አወቅኩኝ። እና ደግሞ በወሊድ ምክንያትም ይከሰታል። በወሊድ ምክንያት ደግሞ ሲከሰት የከፋ ነው። ነፍሰ ጡር ሆናችሁ ሲከሰት በጣም የከፋ ነው። እንደዚሁ ባልታሰበ ሰዓት ነው ለሞት የሚዳረገው። ለዚህ ነው ባለሙያዎቹ ዝምተኛው ገዳይ የሚሉት። ስለዚህ ቀላል መስሎን ከባድ የሆነ መጥፎ ነገር ቢኖር እሱ ነው። እና አንዳንድ እህቶች እየጠየቃችሁ አላችሁ፣ ምንድን ነው እንዴት ሆነች እንዴት ሁና አላላችሁ ማለት ነው። በነገራችን ላይ ነገ ነው ቀብሯ፣ ነገ ትቀበራለች። አይገርምም? የአገሯን አፈር ትለብሳለች። ነፍሷን ይማረው። መቅበር የምትፈልጉ አዲስ አበባ ወይም ሌላ አካባቢ ያላችሁ ኮንትራት መኪና እየተያዘ ነው፣ ስልክ አለ፣ በዛ ስልክ ሄዳችሁ ሸኟት ከቻላችሁ ማለት ነው። እና አንዳንድ ስለም ደም ግፊት የሆነ ነገር ልላችሁ አሰብኩኝ። ምናልባት በማዳም ቤት ያላችሁ ቀላል መስሏችሁ መውጣት ለማትችሉ እህቶች ቢያንስ እኔ ከማቀው ይልቅ ባለሙያዎች የተናገሩትን እሱን ወደ እናንተ ላደርስላችሁ ወደድኩ። ምናልባት አንድ ሰው ሊድንበት ይችላል። በእርግጥ ፈጣሪ ካለው ቀን አናልፍም፣ መጠንቀቁ ግን አይከፋም። ስለዚህ እሱን አዳምጡት። ያንን ነገር አዘጋጅቼዋለሁኝ፣ ለእናንተ አቀርበዋለሁ። የእህታችንን ነፍስ በገነት ያኑረው። በእውነት ሁላችሁም ጸልዩላት፣ እግዚአብሔር ነፍሷን በገነት እንዲያኖረው። ነፍስሽን ይማረው። የስደተኞች እናት፣ የስደተኞች እኔ ምን ልበል እህት፣ ብዙ ነገር ነበርሽ፣ ግን አምላክሽን መርጠሽ ሄደሻል። ደም ግፊት የምንከላከልባቸውና ከተከሰተ በኋላ ያለምንም መድኃኒት እገዛ መቆጣጠር የምንችልባቸው በርካታ መንገዶች እንዳሉ በዘርፉ የተጠኑ ጥናቶች ያስረዳል። እንግዲህ መጀመሪያ እንደነገርኳችሁ ከብዙ ልጆች ጥያቄ በጣም ብዙ ልጆች ሲጠይቁ ስላየውኝና
ግንዛቤውን በሁላችንም ላይ ያነሰ ስለሆነ እኔ ዝም ብዬ ከማቀው ከምነግራችሁ በዘርፉ ያሉት ባለሙያዎች የጻፉትን እንደ ማስረጃ አድርጌ እነግራችኋለሁ። በደንብ አዳምጡት፣ ይጠቅመናል። አንዳንድ ጊዜ ይጠቅመናል። ይህ መረጃ የወጣው 18 2016 በዚህ ዓመት ነው ማለት ነው። የደም ግፊት ማለት ልባችን ደም ወደ ተለያዩ የሰውነት ክፍሎች ለማሰራጨት ሲል በደም ቅዳ ቧንቧዎች ላይ የሚፈጠረው ግፊት ሲሆን በእያንዳንዱ የልብ ምት መቀነስና መጨመር የሚወሰን ነው። የሰው ልጅ የደም ግፊት መጠን በቀን ውስጥ ዝቅም ከፍም ሊል ይችላል ይላሉ ባለሙያዎቹ። የደም ግፊት ከሚገባው በላይ ሲጨምር የደም ቧንቧዎችና የተለያዩ የሰውነት ክፍሎች ሊጎዱ የሚችል ሲሆን ይህም የደም ብዛት ወይም ደግሞ ከፍተኛ የደም ግፊት ይባላል። በደንብ አስተውሉ። የደም ግፊት ከሚገባው በላይ ሲጨምር የደም ቧንቧዎችና የተለያዩ የሰውነት ክፍሎች ሊጎዳ የሚችል ሲሆን ይህ የደም ብዛት ወይም ደግሞ የደም ግፊት ይባላል። የደም ግፊት ከመጠን በላይ ሲጨምር ከፍተኛ ራስ ምታት፣ አልፎ አልፎ የእይታ ችግር፣ የድካም ስሜት፣ የደረት ህመም፣ የአተነፋፈስ መዛባት ወይም ለመተንፈስ መቸገር፣ የልብ ምት መዛባት፣ ራስን መሳት ወይም ደግሞ የሰውነት መስነፍ አይነት ምልክቶች ሊያሳይ ይችላል። የደም ግፊት በሁለት ምድቦች የሚከፈል ሲሆን ከሌሎች በሽታዎች ወይም መድኃኒቶች ጋር ተያይዞ የሚመጣ ከፍተኛ የደም ግፊት አንደኛው ነው። በሌሎች በሽታና በመድኃኒቶች በብዛት ማስታገሻ የምትወስዱ ሰዎች ለደም ግፊት ብቻ ሳይሆን ለኩላሊትም ስለሚያጋልጥ ተጠንቀቁ። በጣም አስቸጋሪ ካልሆነባችሁ አትውሰዱ ማለት ነው። ከአጠቃላይ ከፍተኛ የደም ግፊት ታካሚዎች መካከል 5% የሚሆኑት ከፍተኛ የደም ግፊት ያለባቸው ሰዎች በዚህ ምድብ ውስጥ እንደሚመደቡ የሕክምና ባለሙያዎች ይናገራሉ። እነዚህ ሰዎች የደም ግፊታቸው ከፍ የሚያደርገው በሽታ ሲድን ወይም ደግሞ መድኃኒት ሲቋረጥ የደም ግፊታቸው ሊስተካከል ይችላል ማለት ነው። እነዚህ ምንድናቸው? በመድኃኒት ሌላ በሽታ አሟቸው በመድኃኒቱ ምክንያት የመጣባቸው ከፍተኛ የደም ግፊት ማለት ነው። መድኃኒቱን ሲያቆሙ ሙሉ በሙሉ ይጠፋል የደም ግፊቱ ማለት ነው። ሁለተኛው ደግሞ መሰረታዊ ከፍተኛ የደም ግፊት ሲሆን አብዛኛው ከ90-95% የሚሆነው ከፍተኛ የደም ግፊት ህመምተኞች በዚህ አይነት ከፍተኛ የደም ግፊት ህመም የሚጠቁ ናቸው። የመሰረታዊ ከፍተኛ የደም ግፊት ትክክለኛ መንስኤ የማይታወቅ ሲሆን አንዳንድ ነገሮች በዚህ ህመም የመያዝ እድል ሊጨምሩ እንደሚችሉ ነው የሚናገሩት። በዘር ከፍተኛ የደም ግፊት መኖር፣ ከፍተኛ የጨው መጠን በምግብ ላይ መጠቀም፣ ሲጋራ ማጨስ፣ አልኮል መጠጥ፣ በእድሜ መግፋት፣ የኩላሊት በሽታ፣ ከልክ ያለፈ ውፍረትና የአካል እንቅስቃሴ አለማድረግ ለደም ግፊት መከሰት መንስኤ እንደሚሆን ባለሙያዎች የሚገልጹት። ደም ግፊት ለመቆጣጠር ማረጋጋ መድኃኒት ባለፈ የአኗኗር ዘይቤን አመጋገብን ማስተካከል መቆጣጠር እንደሚቻል በጤናው ዘርፍ የተሰሩ በርካታ ጥናቶች ያስረዳሉ። በእለት ተእለት ኑሯችን የምንከተለው የአኗኗር ዘይቤና የአመጋገብ ሁኔታ ደም ግፊት ከመከሰቱ በፊት ሆነ ከተከሰተ በኋላ መቆጣጠር የሚቻልበትን ሁኔታ ይወስናል። ደም ግፊት ከተከሰተ በኋላ መቆጣጠር የሚቻልባቸው መድኃኒቶች አሉ ሲሆን በሽታውን ያለምንም መድኃኒት ለመከላከልና ለመቆጣጠር የሚከተሉት መንገዶችን መጠቀም ይመከራል። ጤናማ የአመጋገብ ስርዓት መከተል፣ በዋነኝነት እንደ አትክልትና ፍራፍሬ፣ ጥራጥሬ፣ የእህል ዘሮችና ለውዝ መመገብ፣ ጨውን ገበታ ላይ አለማብዛት፣ የሰውነት ክብደትን ማስተካከል፣ ከተለያዩ ሱሶች መቆጠብ። በተጨማሪ ግፊት ያለባቸው ሰዎች የአካል ብቃት እንቅስቃሴ በመስራት፣ በቂ ውሃ በመጠጣት፣ ጥሩ የእንቅልፍ ጊዜ በማሳለፍ፣ ውጥረትን በመቀነስና የደም ግፊት ችግርን የሚያመጡ ተያያዥ የጤና ችግሮችን ማስወገድ ግፊቱን መቆጣጠር እንደሚቻል ጥናቶች ያመለክታሉ። እንግዲህ ይህንን ይመስላል። ምልክቶቹም ከተከሰተ በኋላ ምን እንደሚፈጠር በተወሰነ መልኩ የነገርኳችሁ ይመስለኛል። በተለይ ደግሞ በማዳም ቤት ያላችሁ ሊያጨናንቃችሁ ማለት በቃ ሐኪሞች ይህ በሽታ
በቃ ዝም ብሎ ድንገት የሚመጣ በሽታ ስለሆነ ሰውም የዚህን ያክል ይሆናል ብሎ ስለማያስበው ነው። እንግዲህ ዝም ብሎ ነው ድንገት ዝምተኛው ገዳይ ብለው የሚሉት ማለት ነው። ስለዚህ ከፈጣሪ በታች ደግሞ አንዳንድ ጊዜ ራሳችንን የሆነ ነገር ሲሰማን ራሳችንን መጠየቅ ተገቢ ነው ብዬ አስባለሁ። ለእህታችን፣ ለወዳጅ ለዘመዶቿ፣ ለጓደኞቿ በጣም ነው ያለቀሱላት። እውነት ለመናገር በጣም ነው ያለቀሱት። በጣም ብዙ ሰው እውነትም የሚያስለቅስ ስራ ነው ስትሰራ የነበረው። ደግ እህት ነበረች፣ ግን አጥተናታል። ለማንኛውም ይህንን ይመስላል። ለተጨነቃችሁ ምንድን ነው ላላችሁ፣ በሽታው ቀላል ለመሰላችሁ እህቶች ይጠቅማችኋን ብዬ ስላሰብኩኝ ነው ይህንን ያቀረብኩላችሁ።